ተስፋ የተቆረጠባቸው ሃሌሉያ በህይወት ያኖረ እግዚአብሔር ህዝቅኤልን እንደዚህ ነው ያለው ትንቢትን ተናገርባቸው ሃሌሉያ ትንቢት ተናጋሪው ማን መሰላችሁ ህዝቅኤል ነው ስለዚህ በጉዳያችሁ ላይ በጥያቄያችሁ ላይ ትንቢትን ዛሬ ተናገሩ በእውነት ሃሌሉያ ትችላለህ Yeah.
ሰምተው ተከተሉ ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድሪያስ ነበር እንድሪያስ ማለት ምን አይነት አማማት ከመጣው አሁን አንገፈት ፍልሚስ ወጣቱ የተገፈፈው ወጣው እንድሪያስ በገመድ ከተቆጠተ ሉቃስ ነው ተቆጠተው ያሳንዱ ማማት አለ ጴጥሮስ ተዘክሮ ነው የሞተው ሌላ ጊዜ ነው እነ እስጢፋኖስ እንዴት እንደሞተና የድንጋይ ግራት አለና እንድሪያስ ነው ማማት ወደ መጨረሻ ነግራቸዋል ቀጥለኝ ያንተው እርሱ አስቀድሞ የራሱን ወንድም ሲሞንን አገናኘውና መሲህን አግኝተናል አለ። ትርጓሜውም ክርስቶስ ማለት ነው። ኤድሪያስ ቢባለው ዮሐንስ ነግረው ወዲያው ላፈረገና ነው እንዳለ። አካሪ ማጭ ስንታመት እንዳስተማራችሁ ታስታውሳላችሁ። ሶሚዮ 7000 መንበርስ ሙሉ ዲሳይፕሉ ነው። ያጠምቀ የነበረው ባፕቲዝም የሚያጠምቀው ጥምቀት እንኳን ዮሐንስ ሁለት አይነት ጥምቀት አለ። በዚህ ምድር ላይ የመጀመሪያ ጁሽ ለመሆን አይሁዳዊ ለመሆን የምትጠመቀው ጥምቀት አለ። አይሁዳዊ ለመሆን በጥምቀት ነው የምትገባው ከዛ በፊት ያለዛ ድነት አታገኝም ምክንያቱም ሰልፌሽን ያለው ባፕቲዝም ላይ ነው ብሎ ያምናሉ ጥምቀት ላይ ነው ያለው ነው ብሎ የሚያምኑ እዛ ላይ ካልተጠመቀ
ካልተጠመቀ አይሁዳዊ አትሆንም። አይዛሞች ለመዳን አይሁዳዊ መሆን ነበረባቸው። ከዛ በፊት ዮሐንስ መጣና አይሁዳዊ የሚሆኑበትን አይደለም እያስጠመቀ ያለው፣ ወደ ክርስቶስ ራ የሚሻገሩበትን እያስጠመቃቸው ነበር። ኢየሱስ ክርስቶስ ጌታ። ሰውየው ተጠመቁ የሚለው አይዛብን አይደለም፣ እራሳቸው አይሁዳዊ አይደለም። ትናንት ተጠምቆ የወጣው ናናናናና እንደገና ተጠመቅ። አሁን የሚመጣው አይሁዳዊነት የሚገባበት ዘር አይደለም፣ በክርስቶስ የሚገባበት ዘር ነው። ስለ ጥምቀት ሌላ ጊዜ በደንብ እናያለን። ከአስተማራቸው ሰዎች መካከል ወጣው ዮሐንስ አንተ ሲሆን በቃ አሁን ረቡን አገኘ ነው ብሎ ሮጥ ብሎ ሄዱና የዮሐንስ የጴጥሮስ ወንድም እንድርያስ ለጴጥሮስ ነገረው። ኢየሱስን እያገኙት እየሄዱ ነው። እሺ ቀጥልን በደንብ እየሰማችሁ። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ኢየሱስም አየውና ምን አለው? አንተ የዮና ልጅ ስምዖን ፕሮፌሲ የጀምሮ ዛን ማለት ዲፕ የሆነ ፕሮፌሲ ጌታ ኢየሱስ ይባላል። ልክ ሲመጣ አየውና አንተ የዮና ልጅ እንትና ትባላለህ፣ ስሙ ይገለጥለታል ማለት ከዛ ወስደን ነው። ጣጣ የለውም ጌታ ይባላል። ያስፈልጋል። አይምሮቻችሁ አይኖቻችሁ ይከፈቱ። አሜን አሜን። ራኮሻ ካታራባሽ ካታሪ ወዲ ኢየሱስ ክርስቶስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ማሃላ ሶፖ ማራሽ ካታራዲያ እግዚአብሔር እንደዚህ ብሎኛል። የባለቤትሽን ዲጂዋለሁ ከዚህ ጋር። አሜን። እዚህ ጋር ተፈታ። አሜን። ያንቺን እንባ ብቻ አይደለም የቤተ ምንም እንባ ያለው ነው። አሜን። በጣም ታክቻለሁ። ቤት ማናት አንደኛ ልጅሽ? ልጄ ናት። ካሳ እኔ ታቀታለሽ ነስት። አሜን። የሮትሽ ነው። ኡራ ማሽካ አንተው ከማረ ብዙ ነው ታውቁ። ወደ መድረክ አዎ፣ ሻጋጂ ከሞ ካያ ሀጢያ ይለፍልኝ። አንዴ ጩና ይችላል ለንጎ ስለዚህ ትሽከፊት ከተራለ ከተራው ላይ ስመጣ ቢሮ ነው ሰርጉና አየ ጡራ ሳካታና ሽካታና አየ። ይኸውልሽ 7 አመት ብሏል። 7 አመት አይሞላም። አሁን የትንቢት ቃል ሊወጣ ነው። ባለቤትሽ ሊወጣ ነው። ኦኬ ባለቤትሽን አገኘሁት አላቅም አይደል? ለኔ ተገናኘሁት። ጠይም የሆነ ሰው ጠይም ሰው አገኘሁት። ልክ አግኝቼ አቀፍኩት። ሰላም ላንተ ይሁን ይሆና ሳልኩት ለካገኘ ጠይም ሰው ጠይም ነው። ገባ ይላል። ጸጉሩ ገባ ያለ ፍንጭት አለበት። ፍንጭት አለበት። አግኝቼው የሆነ ሰላም ነው ያልኩት። ማን ነው ዮናስ? ዛሬ ማታ ግን ይገለበጣል። ለ17 አመታት መንገዴን ብቻ የሚከተል ታስተውሻችሁ? ምን አይነት አመታችሁ ነው ትዳርስ ገደባችሁ? ወደ 20 አመት። እኔ ከ17 አመት ጀምሮ የተሰሩ መርገሞች ዛሬ ማታ ይገለበጣል። አሜን። ጌታ እንዲህ አለኝ፣ ለዚህ ልጅ እዚህ የለችም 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 ማለት
please antulin amunum yetsalegu no aido wa yikefetat amen kala wala yetesra yedipashin menfes yisebera amen mergem yisebera amen guba ayo amen ibaristi amen ora shakata ikomuni lisalilachu usakata sikapara yaso komuni mereso porobia shakata rabanya koso ora shakata የተቀየረ ነው አቶ ማሽ አሜን መገኛ እየተቀየረ ነው አሜን ከላይ ላይ ገመድ እየወጣ ነው አሜን ከላይ ላይ ገመድ እየወጣ ነው አሜን ተቀበለው መንፈስ ቅዱስ አሜን ሁለት አሜን ኢየሱስ ኢየሱስ ነው ሃሌሉያ ኢየሱስ ነው አሜን ለዛሽ ያስልኝ ማይክ ምንድነው ከዛው ጆሮ አይሰማ ጆሮ በሚዘ አይሰማ የትኛው ጆሮ ነው የማይሰማው? ሁለቱም እንደዛ ሁለቱም እንደዛ አ ችግር የለም ኢየሱስ ይችላል አሜን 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 ዘርጓጃችሁ ነው አሜንስ ወይ አሜን ከየት ነው የመጣችሁት? ከወንደዘመት እዚህ ነው ምን ነው ምን ያህል አመት ነው ሳይሰማ? ሳይሰማ በለብተናገረ ያንቺ ሰማላ እህ ያንቺ ሰማላ አዎ እዛ ሆነ ወለብተናገረ ምን አይነ አመት ነው አንተ አመት ነው አንተ አመት ነው ሁለቱም ነው አዎ ሁለቱም ታምናላችሁ አዎ ታምናላችሁ ቆይ አዎ ጌታ ኢየሱስ ይሄ ጆሮ ይከፈታል አሜን የቁነት የጆሮ ዛሬ ማታ ይከፈታል አሜን ይችላል በልልኝ ቢኒ እጃችሁን ዘርጉና ኢየሱስ ይችላል አይችል? ይችላል። ይሄ ጉባኤ ጮሆ ይችላል ይበል። ይችላል። ለሷ ያዝልኝ ማይ? ምን አይል አመት ነው? አንድ አመት ነው። አንድ አመት ነው። አይሰማም? አይሰማም። ዛሬ ከፈታ ላይ ይችላል። ይችላል ምን ብራ ይችላል? እሺ መጣ። ተጋበሉልኝ። በጌታ በኢየሱስም ዘርግ ይሄ ጉባኤ ጆቹ ይዘርጋ እግዚአብሔር ብሩካን ዘርጉልኝ። አባት ሆይ በኢየሱስም ይሄ ጆሮ ይከፈት። ለአመታት የዘጋው የጥንቁርና መንፈስ ከላዋላ ይመታ አሜን እስጥጮና አሜን በሉ አሜን በኢየሱስ ስም እጆናውን ይከፈት አሜን አሜን ዘንቡጃቹ ማይክ ያዝልኝ ስምሽ ትክስ እንዴ ነው ማለት እሺ
Tigis. Saudi Oman. Saudi Oman. Aau. Hah? Aau. Baru
No. No. Is a girl,
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች ኢየሱስ ክርስቶስ ለዘላለም ጌታ ነው ኢየሱስ ክርስቶስ ከፍ ይበል አገልጋይ ሲሳይ ጢሞቴዎስ ይባላል የሊቪንግ ጎስፔል ኢንተርናሽናል ቤተክርስቲያን አገልጋይ ነኝ
ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር በረዳን ራይ መሰረት በዋሳ ከተማ ላይ እግዚአብሔር ወርቶን ያገለገለን እንገኛለን። ቀደም ሲል ያያችሁት ማስተዋቂያ የእግዚአብሔር መንፈስ በወደደው ኢየሱስ የሰራው መንፈስ በእግዚአብሔር መንፈስ የተሰራ ታምራትና ፈውሶች ናቸው። ከኛ ጋር ጌታን አምልኩ። አድራሻችን አዋሳ አሊቶ ሰፈር እንገኛለን። እንደ እግዚአብሔር ፍቃድ ሆነ በተለያዩ ፕሮግራሞች ታገኙናላችሁ። ከስር ባሉ ዩቲዩብ አድራሻዎቻችን ቻናል ዩቲዩብ ቻናል አድራሻዎቻችን በፌስቡክ ፔጆቻችን ልታገኙን ትችላላችሁ። ኢየሱስ ክርስቶስ ዘመናችሁን ይባርክ። ዘመናችሁ የተባረከ ይሁን። ሁላችሁ መጣችሁ የእግዚአብሔርን ቃል አውረን እንስማ። ጌታን እናመልካለን። ከተለያዩ ስራቶች በኢየሱስ ብዙዎች ይፈታሉ። እግዚአብሔር አምላክ ደግሞ ፕሮፌቲካል በሆነ ቪዚቴሽን ትውልዱን ይጎበኛል። በዚህ ጉብኝት ተካፋይ ሆኖ እግዚአብሔር ይባርካችሁ። ተባረኩ።